ዳሽን ባንክ ወራቤ ቅርንጫፍ ሸሪክ ከወለድ ነፃ የባንክ አገልግሎት እንግዲህ በቅርብ ጊዜ ቁጥር 2 ቅርንጫፍን ዲማ አካባቢ ለመክፈት በዝግጅት ላይ ይገኛል። የዛሬው ፕሮግራም የዛሬው የዚህ ታላቅ የጋራ ስፖርታዊ እንቅስቃሴ የክብር ስፖንሰር በመሆኑ ከልብ እያመሰገንን ያው ዛሬ ይሄን ፕሮግራም ስናዘጋጅ ተሱስ የዘዳ ትውልድ እንፍጠር በሚል በማስ ስፖርት እንቅስቃሴ ዝግጅት አድርገን እናንተም እዚሁ እንድትሳተፉ አድርገናል። በእለቱ ያው የክብር እንግዳችን አቶ አሊ ከዲር የስልጤ ዞን ዋና አስተዳዳሪ፣ የተከበሩ አቶ አብደላ የብልጽግና ፓርቲ ጽህፈት ቤት ኃላፊ እና ሌሎችም የዞኑ ከፍተኛ አመራሮች በዚህ ቦታ በመገኘታችሁ እንኳን ደህና መጣችሁ ይላለሁ። ሌላው ይህን ስፖርት እንዲያምርና በደመቀ መልኩ እንዲቀጥል አሰልጣኞች፣ ስፖርተኞች፣ ሌሎችም ባለድርሻ አካላቶች ተገኝታችሁ በዚህ ስፖርታዊ እንቅስቃሴ ተሳትፋችሁ ሱስን ከሱስ የነጻ ትውልድ መፍጠር አለብን እና ቀኑንም ከሱስ የነጻ ቀን ማክበር አለብን የሚል አቋም ይዛችሁ ስፖርታዊ እንቅስቃሴ ለማድረግ በመሳተፋችሁ እንኳን ደህና መጣችሁ እላለሁ።
ዛሬ ከሱስ የሰጣ ትውልድ ንፍጠር በሚለው መረ ይዘን ስንንቀሳቀስ በአካባቢያችን የተለያዩ ሱሶች ያሉ ስለሆነ እነዚህን ሱሶች ቀስ በቀስ ያሶከት አይምራችንን የበለጸገ ለማድረግ በስፖርታዊ እንቅስቃሴ የደገፈ የበለጠ ጠንካራ አምራች ዜጋ ለመፍጠር ንቁ የሆነ ማህበረሰብ ለመገንባትና አስፈላጊውን የስፖርታዊ ድጋፍ በመስጠት በሁሉም አካባቢ እነዚህ ነገሮች ተጣጥሮ መከተል አለባቸው የሚል መልእክት በማስተላለፍ የዞኑን ዋና አስተዳዳሪ በመጋበዝ የዕለቱን መልእክት እንዲያስተላልፉ ጥሪ አቀርባለሁ። አመሰግናለሁ። ሰላም ታቆምሶ ቱፍቱ ስለጥባሌ አሜን በል። የተከበራችሁ የዞናችን በየደረጃው ያላችሁ አመራሮች የተከበራችሁ በዚህ በሚያምር ትዕይንት ላይ የተገኛችሁ የማስፖርት እንቅስቃሴው ተሳታፊዎች የተከበራችሁ ወጣቶች ታዳጊዎች የዛሬዋ ኢትዮጵያ ባለቤቶች የነገም ሀገር ተረካቢዎች በከሁሉ አስቀድሜ እዚህ ቦታ ላይ ጥሪያችንን አክብራችሁ በመምጣታችሁ እንኳን ደህና መጣችሁ አበይ ቦገሬት በጣም ማለት ወደነው ሁላችንም እንደምናቀው የስፖርታዊ እንቅስቃሴ ጤናማ የሆነ ምርታማ የሆነ ዜጋና ማህበረሰብ ለመፍጠር ቁልፍ ሚና ያለው ነው። በዚሁ ሳቤ በዛሬው ዕለት ከሱስ የጸዳ ማህበረሰብ እንፍጠር በሚል የአካል ብቃት እንቅስቃሴ እያደረግን እንገኛለን። እንደሚታወቀው የአካል ብቃት እንቅስቃሴ ባለበት የማህበረሰብ ወይም ማስ ስፖርት ባለበት አካባቢ በሱስ የመጠመድ እድል እየጠበበ መሄዱ አይቀሬ ነው። በዚሁ መሰረት ይህንን መነሻ በማድረግ ምናስበውን ብልጽግና እውን ለማድረግ በአእምሮው የበለጸገ በጤንነቱ በአካሉ የበቃ ዜጋ ማህበረሰብ መገንባት ግድ ይላል። በአካል የበቃ በአእምሮ የጎለበተ ማህበረሰብ ሳንገነባ ብልጽግናን እውን ማድረግ አይቻልም። ስለዚህ የምናልመውን የምናስበውን የኢትዮጵያን ከፍታ ብልጽግናን እውን ልናደርግ ከሆነ በየአካባቢያችን በምንሰራበት ቦታ በምንኖርበት ቦታ ተማሪዎች በምንማርበት ቦታ የአካል ብቃት እንቅስቃሴ ማድረግ እንቅስቃሴውን ባህል ማድረግ ያስፈልጋል። የአንድ ቀን አይደለም እንቅስቃሴ ባህል መዘውተር አለበት ባህል መሆን አለበት። ይህ ሲሆን ነው የምንፈልገውን ማህበረሰብ ጤናማ ማህበረሰብ ጠንካራ ማህበረሰብ መገንባት የሚቻለው። ስለዚህ ይህንኑ እሳቤ ከግምት ውስጥ በማስገባት የምንጠብቀውን ውጤት ፊት ለፊት በማድረግ ሁላችንም በየአካባቢያችን የአካል ብቃት እንቅስቃሴ እንዲስፋፋ የአካል ብቃት እንቅስቃሴ እንዲያድግ ሁላችንም የድርሻችንን እንወጣ የሚል መልእክት አለኝ። እንዲሁም በተለያዩ ሱሶች እስር ቤት ውስጥ ያለን ዛሬ ወስነን ተግባራዊ እንቅስቃሴ እንጀምር። የአካል ብቃት እንቅስቃሴ ባህላችን እናድርግ። መልካም ቀን ይሁንላችሁ። አመሰግናለሁ።